ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ የእሳቱ መረጃዎችን ይዤላችሁ መጥቻለሁ። የዛሬ ሁለቱም መረጃዎች ወደ ደቡብ ኢትዮጵያ ወደ ወላይታ ነው የሚወስዷችሁ። መረጃዎችን ተከታተሉ። ለቻናል አዲሱ ናችሁ፣ ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየኩኝ ቀጥታ አሁን ወደ መረጃዎች ይሸጋግራለሁ። እንደሚታወቀው በወላይታ አካባቢ ቀደም ሲል የእንሰት ምርት በሰፊው የሚገኝበት በተለይም በደቡብ ኢትዮጵያ ከዚህ በፊት በደቡብ ብሔር ብሔረሰቦች ክልል ውስጥ በወላይታ፣ ጉራጌ፣ ከምባታ፣ ሀዲያ፣ ስልጤ የመሳሰሉት አካባቢዎች ላይ ከፍተኛ የእንሰት ምርት የሚገኝባቸው አካባቢዎች ሆኖ ሳሉ፣ ነገር ግን በኋላ ላይ ባልታወቀ ሁኔታ እንሰት እየጠፋ አሁን ላይ ህብረተሰቡን ለከፍተኛ ችግር በመዳረጉ አሁን ላይ እንግዲህ ያለው ትውልድ በመንቃት እንሰትን እንደገና በመትከል በተቻለ መጠን ወደ ቦታው ለመመለስ ጥረት እያደረገ ይገኛል። እኛ እስከምናውቀው በልጅነታችን ጀምር እንሰት በቃ እንሰት ካለ አመቱን ሙሉ ጥጋብ ነው። ምንም እራብ የሚባል የለም። ድርቅን ደግሞ ይቋቋማል። ውሃ አይፈልግ ምን አይፈልግ በቃ ባለው ሁኔታ ሁሉ እንትን አድርጎ በተለይ ደጋማ አካባቢዎች ላይ በከፍተኛ ሁኔታ የህብረተሰቡን ኑሮ ወይም ደግሞ የህብረተሰቡን የመራብ እንትኑ ቴንደንሲውን በጣም የሚቀንስ ነበረ። በዛ ላይ የአየር ንብረትም ከመከላከል አኳያ እጅግ በጣም ሰፊ ድርሻ ነበረው። ከዛ ባሻገር ደግሞ በሌላ አንግል ደግሞ ዛፍ በተለይም ከአፄ ምኒልክ ጊዜ የመጣው ዛፍ እንግዲህ በአንድ በኩል ለቤት መስሪያነት፣ በሌላ በኩል ደግሞ አጠቃላይ መሬት ውስጥ ያሉ ውሃ ምጥጥ አድርጎ በመውሰድ አካባቢው እንዳለ ምርታማ እንዳይሆን አድርጓል። ከዚህ ጋር በተያያዘም ወላይታ ዞን አካባቢ ላይ እጅግ በጣም ጥሩ ስራዎች የተሰሩ ይገኛሉ። በሌላ አካባቢዎች ላይም በተመሳሳይ ይሰራሉ ብለን ተስፋ እናደርጋለን። በእርግጥም በወላይታ ዞን ውስጥ ከፍተኛ የሆነ የዛፍ ክምችት የነበረበት ነው እና አሁን ላይ ምርታማነትን መቀነሱን አይቶ የወላይታ ዞን እርምጃ እየወሰደ ይገኛል። በሌላ በኩል ደግሞ አንዲት ኢትዮጵያዊቷ ወይም ደግሞ ከወላይታ ሶዶ የተወለደች ቤተልሔም ወልደ የምትባል በአፍሪካ ላይ ለኢትዮጵያ ሁለተኛ ወርቅ አስመዝግባለች። ከዚህ ጋር በተያያዘም መረጃ አለ። አሁን ቀጥታ ወደ መጀመሪያው ቀዳማዊ መረጃ ሲሸጋገር ቀጥታ በንባብ ነው ማሰማችሁ። የወላይታ ዞን አስተዳደር ያወጣውን ጽሁፍ ነው ማነብላችሁ። የእንሰት ምርት በዞኑ አብዛኛው አካባቢዎች በስፋት የሚመረትና ለረጅም ዘመናት ለምግብነት የዋለ እንደሆነ የዋለ የመጣ አረንጓዴ ወርቅ ነው። አረንጓዴ ወርቅ ተብሎ የሚገመት ወይም ደግሞ የሚጠራ ነበረ። እንሰት ምግብ ዋስትናን ለማረጋገጥ የተመጣጠነ የስነ ምግብ ስርዓትን ለመፍጠር ያግዛል። እንዲሁም ዘርፈ ብዙ ጠቀሜታዎችን እየሰጠ ያለ ተክል ነው። እንሰት የጎጆች አርማ፣ የጎጆች ግርማ ሞገስ፣ የጓሮች ማድመቂያና አረንጓዴ ሰገነት ከመሆን ባሻገር ለግሉኮስ ማቀነባበሪያ ግብአት እንደሚሆን በጥናት ተረጋግጧል ይላል። እንሰት 20 ሚሊዮን የሚሆነው ሕዝብ በቀን 3 ጊዜ መመገብ የሚያስችል እንደ ሀገር ያልተጠቀምንበት ሲሳይ እስካሁን በጣም ያጣነው ትልቅ ሀብት ነው። እንግዲህ እዚህ ጋር ልብ በሉ፣ በዘመናዊ መንገድ አምርቶ ለገበያ የሚቀርብበት መንገድ ቢኖር ከሀገር አልፎ ለአፍሪካ ብሎም ለዓለም ገበያ መቅረብ የሚችል እምቅ ሀብት እንደሆነ ተጠቁሟል። እንሰት ድርቅን የሚቋቋም፣ በውስን መሬት ላይ የሚለማ፣ ለምግብና ለሌሎች አገልግሎቶች የሚውል የተለያየ ተዋጽኦችን የሚሰጥ ተክል ነው። የአየር ንብረት ሚዛንና የአካባቢውን ለምነትን ጠብቆ ለማቆየትም ያግዛል። የእንሰት ተክል በምግብ ራስን ለመቻል በሚደረገው እንቅስቃሴም የበኩሉን እያበረከተ ይገኛል ይላል። ይህ እንግዲህ የእንሰት ጠቀሜታ ነው። የእንሰት ጠቀሜታ እጅግ በጣም ብዙ ነው። ከእንሰት ብዙ አይነት ምርቶች ይገኛሉ። በተለይም ይህን ለማረጋገጥ አሁን ላይ ጉራጌ አካባቢ ላይ ሄዳችሁ ማየት ትችላላችሁ። እንሰትን በተለያየ መንገድ እንዴት እንደሚጠቀሙና እንዲሁም ደግሞ አሁን ላይ ወደ ወላይታ፣ ወደ ጋሞ፣ ወደ እንዲሁም በሲዳማ አካባቢ ላይ በተለይ ካሽ ክሮፕ እየተስፋፋ ከመምጣቱ ጋር በተያያዘ ምርቱ በከፍተኛ ሁኔታ መቀነሱ ይታወቃልና አሁን ላይ ግን ይህንን ድጋሚ ለመመለስ ከፍተኛ ጥረት እየተደረገ ይገኛልና ይህንን አጠናክራችሁ እንድትቀጥሉ ለማለት ጠቁማለሁ። ሁለተኛው መረጃ ደግሞ ወደ ስፖርት ይወስዳል። አሁንም እዛው ወላይታ ላይ እንቆያለን። በወላይታ ውስጥ በወላይታ ሶዶ የተወለደች አንዲት ታዳጊ ዓለምን ወይም ደግሞ አጠቃላይ ኢትዮጵያን ጉድ ያሰኘ ውጤት አስመዝግባለች። ለኢትዮጵያ ሁለተኛው ወርቅ በቦክስ
በቦክሲንግ አግኝታለች። እጅግ በጣም የሚገርም ነው። ከእሷ ጋርም በተያያዘ የወጣ መረጃ አለ። እንግዲህ በርካታ ሚዲያዎች በሀገር ውስጥና የውጭ ሀገር ሚዲያዎች መረጃውን እያንሸራሸሩት ይገኛሉ። እኔም በራሴ ፌስቡክ ገጽና በሌሎች ቻናሎች ላይ በማሸራሸር ላይ ይገኛለሁ። እና እንግዲህ ከዚህ ጋር የወጣው አጠር ያለ ጽሁፍ አለ። ከወላይታ ምድር ከዳሞታ ተራራ ግርጌ የሞቸና ቦራጎ ሶዶ ፍሬ አንዲት ለግላጋ ደመ ጥቁር ደፋር ቡጤኛ ኢትዮጵያን በአፍሪካ መድረክ የመጀመሪያውን የወርቅ ማዳሊያ አስገኝታለች። በጋና አክራ እየተካሄደ ባለው 13ኛው መላው አፍሪካ ጨዋታ ኢትዮጵያዊቷ ድንቅ ቦክሰኛ ቤቴሌም ወልደ ከሞዛምቢኳ አቻዋ ጋር በ66 ኪሎ ግራም ለፍጻሜ ተገናኝታ በሚገርም ብቃትና ፍጹም የጨዋታ በበላይነት 5-0 በማሸነፍ ለኢትዮጵያ የወርቅ ሜዳሊያ አስመዝግባለች። ቤቴሌም ያስመዘገበችው ውጤት ለኢትዮጵያ በቦክስ ስፖርት ታሪክ በኢንተርናሽናል ውድድሮች በሴቶች የሁለተኛ የወርቅ ሜዳሊያ ሆኖ ተመዝግቧል። ለአካዳሚ ለኒያላ፣ ለአዲስ አበባ ፖሊስ ክለቦችን በመወከል እስካሁን 63 ሜዳሊያዎችን መሰብሰብ የቻለችው ቤቴሌም በትምህርቷን በጣም ጎበዝ ስትሆን በስፖርት ሳይንስ የመጀመሪያ ዲግሪ ከፍተኛ ውጤት በማስመዝገብ መመረቋም ይታወቃል። ወላይታ በተለያዩ የስፖርት መስኮች የስፖርተኞች መፍለቂያ ምድር መሆኗን በብቃት እያስመሰከረች ስለሆነ በየመዋቅሩ የሚገኘው የስፖርት ምክር ቤት ለዘርፉ ልማት ልዩ ትኩረት ሰጥቶ ከሰራ ወጪውን ወዲያውኑ የሚመልስ አዋጪ ኢንቨስትመንት ዘርፍ እንደሆነ ተጠቁሟል። አጠቃላይ ወላይታ አካባቢ ላይ የእግር ኳስም ሆነ እንዲሁም ደግሞ የቮሊቦል በተለይ ወላይታ በጣም የሚታወቀው አሁን ላይ ቮሊቦል ነው። ቮሊቦል እና እንዲሁም ደግሞ እንትንም በቮሊቦል ብቻ ሳይሆን በእግር ኳስም እንዲሁም ደግሞ አሁን ደግሞ በሌላ ደረጃ ደግሞ በቡጥም መጥቷል። እና ስለዚህ እዚህ አካባቢ ላይ የሆነ መጠቀም ያለብን ፖቴንሻል የሆነ መጠቀም ያለብን ሪሶርስ አለ እና የሚመለከተው አካል በዚህ ጉዳይ ላይ ሰፋ አድርጎ ቢሰራ ውጤታማ ይሆናል የሚል የግል ምልከታ አለኝ። አጠቃላይ ዛሬ ለሰዓቱ በሁለት መረጃዎች ላይ በተለይም እንሰት ምርትና አሁን ደግሞ በስፖርቱ ላይ ያስተላለፍኳቸው መረጃዎች ይህን ይመስላሉ። ይህንን እንግዲህ በቀጣይ ላይ በዚህ ኤሪያ ላይ የሚመጡ ለውጦች አሉ። እነኚህ ለውጦች ቀጣይ ምን ይሆናሉ የሚለውን ደግሞ በቀጣይ አብረን የምናየው ይሆናል። ለቻናል አዲስ የሆናችሁ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም ቆይታ፣ መልካም ጊዜ ይመኝላችኋለሁ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። ታንክ ዩ።